በመንበረ ጸባኦት ቅድስት ሥላሴ ካቴድራል ለመስቀል በዓል ዝግጅት በአዲስ አበባ ከ264 የተለያዩ አድባራትና ገዳማት የተውጣጡ ከ500 በላይ የሆኑ ሊቃውንተ ቤተ ክርስቲያን ከነሐሴ 25 ቀን ጀምሮ በመንበረ ፓትርያርክ ጽርሐ ተዋሕዶ አዳራሽ ልምምድ እያደረጉ ነው። በማኅደረ ስብሐት ቅድስት ልደታ ለማርያም ወደብረ መድኃኒት መምህር የሆኑት መምህር ደሳለኛ አላምረው የሊቃውንቱ ያሬዳዊ ዝማሬ ከመስቀል በዓሉ ጋር ያለውን ትርጉም ገልጸውልናል። አንጸረ ሰገደጢስ እንዲህ ብለው በዜማ ካዜሙ በኋላ ይህንን ያው በቤተ ክርስቲያን ወይም በቅዱስ ያሬድ የተባለ መሰረት በዝማሜ ደግሞ ያስሙታል ማለት ነው። እንግዲህ የዚህ ኃይለ ቃል ትርጓሜ መጀመሪያ የኃይለ ቃሉ ተናጋሪ ታላቁ ሊቅ ቅዱስ ያሬድ ነው። ኢትዮጵያው ሊቅ ቅዱስ ያሬድ ነው። ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ አረጋዊ አንጋ ገይሰ እዚ ዘስሙ ኪራኮስ ዘይጣን አንጸረ ሰገደ ጢስ በጎልጎታ ዘደፈኑ አይሁድ ዮም ተረቀጸ መስቀል። ሃሌሉያ ለአብ፣ ለአብ ምስጋና ይገባዋል። ሃሌሉያ ለወልድ፣ ለወልድም ምስጋና ይገባዋል። ሃሌሉያ ለመንፈስ ቅዱስ፣ ለመንፈስ ቅዱስም ምስጋና ይገባዋል እያል እናመሰግናለን። የዘንድሮ አሳዳሪ ወይም ተረኛ ደብር የሆነው መካነ ሕያዋን ቅዱስ ገብርኤል ካቴድራል መሆኑንም ተናግረዋል። ያው በእለቱ የተመደቡ ሊቃውንቱ አሉ። እነዚህም የመካነ ሕያዋን ጎፋ ቅዱስ ገብርኤል የዕለቱ በዓል መደበኛ አቅራቢዎች ናቸው እና በእነሱ ሊቃውንት ወረቡ ይሰማል ማለት ነው። ሲያሰሙም እንዲህ ብለው ያሰማሉ። አረጋዊ የመስቀል ደመራ በዓል መስከረም 16 በመላው ኢትዮጵያ በተለያዩ ዝግጅቶች በድምቀት ይከበራል።